ስልኬ የአውሮፕላን ምልክት ከላይ ያሳየ ምንም መደዋወል አልቻልኩም። ተፈቶ ይታያ 500 ብር ትከፍላለ። ሀ? ለምንድን ነው 500 ብር የምከፍለው? ለምን መሰለ? ተፈቶ ካልታየ በቀጣይ የመኪና የባቡር የባጃጅ የነዚህ ምልክቶች ሊያሳይብ ይችላል። እኮ ቢሆንም ግን 500 ብር ግን በዛ። አውሮፕላን ስንት እንደሚሸጥ ታውቃለህ? ይሄ ደግሞ ከስልኬ ጋር ምን ያገናኘዋል? እየተባባሰ ምን ያገናኘዋል? አንተ ከምትከፍለኝ 500 ብር ውስጥ 15%ቱን ለኤርላይንስ ነው የምከፍለው። ለመሆኑ ስልክ ስንት ቀን ነበር ሲበር የነበረው? 3 ቀኑ ነው። እንደዚህ ከሆነ ከፍቅረኛዬ ጋር አሶ ካወራን 3 ቀናችን ነው። በጣም ናፍቃኛለች። አይዞ አሁን ናቪጌት አድርጌ አገናኛችኋለሁ። እስከዛ ካላስቻለ በኔ ስልክ ደውልላት። አይ እሷ የማታውቀውን ስልክ አታነሳም። ያንተ ደግሞ ልዩ ነች። እንዴት? የኔ ያለች አይደል እንዴ? የምታውቀውንም የማታነሳ በላሁን። ለ500 ብር ብለህ እቺን የመሰለች ልጅ እንዳታጣት አሁኑኑ ይህን በረራ አቋርጥና ሂድላት። እኛ ከዚህ ውስጥ ከ10 እስከ 15 ብር ብናተርፍ ነው። ብሩን ከተቀበልክ በኋላማ ፉፋ አንፋ። ከ10 እስከ 15 ይላል እንዴ? ሰላም ወገኖቼ፣ እንዴት ናችሁ? ደህና ናችሁ? የሰበረ የተሰበረ የተሰባበረ የተነቀለ የተነቃቀለ ዜና ባጭሩ ይናቀርባለን። አንኳ ወረቀቱ እቴት ሲስ ኛት አተቅድማ ተመጣውም ነበር ወይ ናት ሰረምናቸው ማተም ነበር ምን አባቱ መጀመሪያ ተመጣውም ነበር ወይ ይሄ ዜናው። ሰላም ወገኖቼ፣ ቅድም በተፈጠረው ችግር በጣም በትልቁ አስተልቀን አሳብደን አሳብጠን ይቅርታ እንጠይቃችኋለን። ያበጠው የፈነዳው ያበጠው ሊባቹ ሚፈነዳው በዚህ በይቅርታ ስለሆነ ይቅርታ ብለናችኋል። ያሳበጣችሁትን አስወጡ። አንደኛ ነገር መጀመሪያ ፍርምባችሁ አተንፉ ብለን ነግረናቸው ፍርምባቸው የነፉ ድረታቸው የነፉ ወገባቸው የነፉ እግራቸው የነፉ ባለፈው ጊዜ በትቢታቸው ባለሱቅ ዛሬ እዚህ ሱቅ ያሰባሰበን ባለ 25 ብር ካርድ ለመግዛት ነው። ካርድ አለ? ማኑ በጋሻው አንተ ነህ እንዴ? እኔ ደግሞ ማኑ እዚህ ባለ ሱቅ እያለ በግርማ ሞገስ የሚያወራ ብዬ እኮ እንዲህ ነገር ምንስ በጌ እንደምን አረፈድክ ቋድር። እስኪ ለስልኬ መናት ሆን ዘንድ ባለ 25 ብር ካርድ ስጠኝ። በየሙሉ ላርግልህ በጌ ነፋስ በብር በየሙሉ በእውነት የሰው ልጅ ስልጣኔ እጅግ አይኑን አፍጥጧል። አምላክ በነፃነት እየሰጠውን አየር በገንዘብ መግዛት ትፈልጓል። ቋድር እንዴት እንደዚህ ትናገረኛለህ? አሃ በጋሻው ነፃ አየር ምናምን ትላለህ እንዴ? በነፃ ፈልገ ነው? በነፃ እንድሰጥ ፈልገ እንዳይሆን ብቻ። በእውነት ቋድር ስጥህ ይሰጥሃል። ኧረ በነፃ ልስጥ። ቃለ ሕይወት ያሰማልን። አንጃኮ ኤይ እንዳትወልቤ ፍጠንና ተከተል ሄይ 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 ካላ ወጣሽ ካመልጫ ካብን ያረጋል መጫወቻ መነሻ መድረሻ መነሻ መድረሻ አለሜ ነው ለኔ እሱማ ለኔ እሱማ የትንፋሴ የዜማ ደርሶበት ያየ እስኪ ፍረደኝ ጥሎብኝ አሄሄሄ የሆኑ ያንዳንዴ የኩኩ መጋጨት push I got brought up in the land to the being of fame pretty cards and scams in the ميداليه من المفتاح بخليها والله الحين ما عجبها بالله راس كره امريكيه المعتويه لذي هي يوچون تاونا يوسطون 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 اشنافي يوچون اشنافي يا رب ماشي ما كفي يالهم كوي كوي نعم نعم متت كوال تنكر አይ ወጥይታ አልሰማም ሄድ ብሎኛል በቃ አረ አረ ያ አሻሽል እየተባልኩ እኮ ምንድነው እዚህ ጋር ነው እዚህ ጋር አሁን የተነቀስከው ታቱ አያለው እዚህ ጋር አዎ ይመስለኝ
ቋሚ ነው ወይስ የሚጠፋ ነው? አዎ ቋሚ። እስቲ ዙርና ሳይየኝ እስኪ። ድፍረት አይሆንብኝና አሸናፊ ምንድነው ስራ? ስራ እንኳን አልጀመርኩም ስራ አሁን? አዎ። ተማሪ ነህ? አዎ። የት? ሰፈር ነው። እንቆቅል ምን አቀለ? ቢያት ያሰፍነ የማድርበት ተፈሯን እስተገነት። ምንድነስ? ዋ ቢያት ያሰፍነ የማድርበት ተፈሯን እስተገነት። እንጃ በላገርሽ በልኮ ፈጠና ገርሽ ተልፈንጅበት በሜዳው አልጋልብበት አርሼ ልብላበት ወንዘቹ አልዋኝበት ወግማረገልበት የለ አግሪየን ማልሰጥ ባይሆን ካምሰ ዋ ሀገርም ባውድ ምን በተሰንሰይ ነው በል በላገርስጥኝ ይሽ ከብቶች ልጠብቅ ላገልግል ባሪያክሉ ሰው ማሽ ነው የማት ሞታን የማርሰው ነገርህን እንፈልግ አይ ምን ዳኔ ይገባው ወዴት ያናገረን ታትሰጠኝ ያገሪያልሽካ መምርጋ ያገሪ ልጅ ያገሪ ተተፈታ ሚስጥር መንገዱ ዛሬ ደግሞ